ዛሬ ዘንላችሁ የቀረብነው ጽሑፍ ከሺ ነፍጠኛ አንድ ወረኛ በሚል አለማየሁ ገላጋይ ፍትህ መጽሔት ላይ ያሰፈረውን ጽሑፍ ይሆናል። ጽሑፉን የማነብላችሁ ማርሸት ጻው ነኝ። አላወቅንም እንጂ ዘመን ተለውጧል። ውሸት ማማ ላይ ወጥቷል። እውነት ተደብቋል። ከሺ ነፍጠኛ አንድ ወረኛ በልጧል። ከሺ ወሬኛ አንድ ልበኛ መባሉ አብቅቷል። ከሺ ልበኛ አንድ ወረኛ ተሽሏል ይላል አለማየሁ ገላጋይ። አላወቅንም እንጂ ዘመንማ ተለውጧል። ውሸታም አንቱታን አግኝቷል። ሐውልት አሳንጿል። ሺህ ዓመት ዋሽ ተብሏል። የውሸት አክሊል ደፍቷል። እውነት የሸዋ አክሊል አስሯል። ተሰድቧል። ተራቅቷል። ተተፍቶበታል። ወንበዴ ተለቋል። አላወቅንም እንጂ ዘመንማ ተለውጧል። ወሬኛ ተናፍቋል። አሉባልተኛ ተፈቅሯል። ሐሰተኛ ነብይ ተብሏል። ውሸታምና ስንቅ እያደር ይቀላል መባሉ አብቅቷል። እውነት እንደ ኢያሪኮ ግንብ በጩኸት ተደንብቷል። የዛሬ 50 ዓመት ገደማ ይመስለኛል አስቴር አወቀ ስለ አንድ አሉባልተኛ ዘፈነች። የጾም መታበይ ይሆን ይሆናል። ግን ወንድ አሉባልተኛ ሆኖ ሲቀረጽ ከልብ የሚፈነቅል ግፊት ደረቴ ላይ ይቆማል። ራሱ በድሎ ራሱ አለቀሰ። በአሉባልታ ፈረስ አገር አደረሰ። ዛሬ እንዲህ ልጠግበው አስቴር ላይ ተቆጣሁ። አሉባልተኛ ይዘፈንለታል። መጀመሪያ ሲፈቀራል ለየትኛው ክብሩ ስፍራ ይለቀቅለታል አልኩ። አሁን እንዲህ ልጠግበው አሉባልተኛው አክራሪ፣ አሉባልተኛው ታሪክ ተመራማሪ፣ አሉባልተኛው አስተማሪ፣ አሉባልተኛው አማካሪ፣ አሉባልተኛው የህዝብ መሪ። በስንቱ አሉባልተኛ ከልብ የሚፈነቅል ግፊት ደረቴ ላይ ይተኛ። አላወቅንም እንጂ ዘመን ተለውጧል። ሐሰት በቁርባን ጽዋ ቀርቧል። አሉባልተኛው ተክኗል፣ እጁን ያሳልማል። አላወቅንም እንጂ በወሬኞችና በአሉባልተኞች እጅ ውስጥ ዕጣ ፈንታችን ወድቃለች። የሀገራችን ወደፊት የመሄድና ወደኋላ የመመለስ እድሏ የእነዚህ ወረኞችና አሉባልተኞች ፈቃድ የሚያስፈልገው ሁኔታ ውስጥ ነው። ደራሲ ስብሐት ገብረ እግዚአብሔር የዛሬ 50 ዓመት ገደማ ሁለት ወረኛና አሉባልተኛ ገጸ ባህሪዎችን ቀርጾ ነበር። ትኩሳት ውስጥ ተካ የተባለውና ሰባተኛው መልአክ ውስጥ አስታጥቄ። ሁለቱንም አንደኛ ዘመን ወረኞችና አሉባልተኞች ግልጽና ህቡ ስልጣን ባይኖራቸውም እንደየባህሪያቸው አካባቢያቸውን በውሸትና ገመና በማነፍነፍ ያምሳሉ። ዛሬ አገር እንደሚተራመሰው ማለት ነው። ስብሐት የገጸ ባህሪውን ባህሪ ገምግሞ ወደኋላ ችግሩ ተማምራት ይሞከራል። አስታጥቄ የተሻለ አካባቢ ውስጥ አድጎ ቢኖር ኖሮ ይሄ የሰውን እፍረትና ውርደት ማውራት ይህን ያህል ስሜት ይሰጠው ነበር በማለት ተሐዝቦውን ያቀርባል። ይሁን እንጂ በገጸ ባህሪውና በቅጂዎቹ ሁሉ ሰዎች እጅግ አድርጎ መበሳጨቱን በሚተነፍቅ ስድብ ይገልጻል። ይህ ስድብ ለእኛ ዘመን ፖለቲከኛ ተብዬ ወረኞችና አሉባልተኞች ስለሚያስፈልግ ከይቅርታ ጋር ከመጽሐፉ ላይ እገለብጠዋለሁ። አስበው እስቲ ቅርጽህ የተቀለበች ሴት ይመስላል። ንግግርህ ሁልጊዜ የሴቶች የቡና ወሬ ነው። ምንህ ወንድ ሆኖ ሴቶች ሊወዱ ይችላሉ? አረ ለመሆኑ ያ መሳሪያችን አለህ ወይስ ኃጢአትን በቡግሮችህ አፍ ነው የምትተፋው? ሰባተኛው መልአክ ገጽ 35 አላወቅንም እንጂ አሉባልታ ፖለቲካ መስሎናል። በወሬ የሰው ህይወትና ኑሮ ላይ መፍረድ አክቲቪስትነት ነው ብለናል። ሲጨነቁ የኖሩ መንፈሶች፣ ሲንቀዋለሉ የሚቆዩ ነፍሶች የሀቃቸውን አያጡም። መቼም የትም ቢሆን ተፈጥሮ ግብረ መልስ አላት። ያኔ የካበተ ብር የታሰረ ነብር አያስጥልም። በወሬ ጭፍን የሆነው ይገለጣል። ባሉባልታ የተደናበረው ተረጋግቶ ያያል። ያኔ ፊቱን ወደ አታላዮች ያዞራል። አላወቅንም እንጂ ደራሲ በዓሉ ግርማ ተመሳሳይ ወሬኛና አሉባልተኛ ገጸ ባህሪዎችን ከአድማስ ባሻገር የተሰኘ ልብ ወለድ ውስጥ ቀርጿል። ተሰማ ደጀኔ፣ ባልቻ ዋቆና በቀለ ሮባ ይባላሉ። ማስታወቂያ ሚኒስቴር ውስጥ ከአንዱ ቢሮ ወደ ሌላው እየተዘዋወሩ ወሬና አሉባልታ ይቆላሉ። ዋናው ገጸ ባህሪና ደራሲው በዓሉ በእነዚህ ሰዎች እኩል የበገኑ ይመስላል። የስብሐትን ያህል ባይሆንም በቅጡ የከበደ ስድብ የአሉባልተኞች መሪ ተሰማ ደጀኔ ላይ ያወራውራል። አሁንም ይሄ ስድብ ለዚህ ዘመን ፖለቲከኛ ተብዬ ወሬኞችና አሉባልተኞች ያገለግላል። በቃህ በቃህ በቃህ። ያገኘውን ጥሬ የሚሸረክት የወሬ ወፍጮ አትሁን። ስራ ቢኖርህ የሰው ህይወት ውስጥ ገብተህ እንዲያትፈተፍትም ነበር። ውጣ። ከአድማስ ባሻገር ገጽ 132 ያኔ ወረኝነት የስራ ማጣት ውጤት ነበር መሰለኝ። ለማውራት ወሬ ቋሚ እንጀራ ስለማይሆን ሌላ ተጨማሪ ስራ ያስፈልግ ነበር መሰለኝ። ዛሬ ግን ተለውጧል። ወሬና አሉባልታ ራሳቸው ረብጣ ብር የሚያስገኙ ትልቅ ስራዎች ሆነዋል። የስልጣን መወጣጫ መሰላሎችም እንዲሁ። አላወቅንም እንጂ እዚህ ደርሰናል። ወሬ ማሳፈሩ ቀርቶ ሙያ ሆኗል። እንደ ኩፍኝ የህፃናት ወረርሽኝ ሆኗል። ግደል ካሉት ይገላል። እንደ ግንድ መንገድ ላይ ይጋደማል። የሰው ህልም ይቃዣል። ምን ፈረደብን? የገዛ አካላችን በአካላችን ላይ በጠላትነት የተነሳብን ወሬኛ ነቀርሳ ይሆነብን? አሉባልተኛ ማነወራችንን ምን ቀማን? ሐሰተኛ በሐሰተኛ ቃሉ እንዲገዛን ማን ምን ጣለብን? ቢከፍቱት ተልባ ለሆነ ቃል ቀልባችንን የለወጥን፣ ቃል የድርጊት ኪዳን መሆኑ ሳይሰማን እምነታችንን ለንፋስ የበተንን፣ ወደ ኪዳን ያልተለወጠ ቃል ቢለብሱት ይሞቃል፣ ቢያኝኩት ይደቃል። እዚህ ላይ አንድ ግጥም እናንሳ። ግጥሙ የመስፍን አለማየሁ ነው። ቃል ይሰ
ይሰኛል። ቃልነቱ የሌቦችና ያሉባልተኞች መሆኑ ግልጽ ነው። ድሮ መጀመሪያ ቃል ብቻ ነበረ፣ ስጋ የሚሆን ነገር ከኋለ ካደረ። ዘንድሮ ዛሬ ግን አመሉን ቀየረ፣ ስጋ አልሆን እያለ እንዲያው ትንፋሽ ብቻ ቃል ሆኖ እየቀረ። የሐቀኞች እንጂ የወሬኞች ቃል ስጋ አይሆንም። ወይም የወሬያቸው ቃልነት ለራሳቸው ብቻ ስጋ የሚሆን ራስ ወዳድነት አለበት። አልተረዳነውም እንጂ አንዳንድ ጊዜ የወሬኞችና ያሉባልተኞች ችግር የእኛ ብቻ ይሆን እንዲህ እያልኩ አስባለሁ። አይዛክ ባሸቪስ ሲንገር ከጻፈው ግማሽ ምዕት ዓመት የሞላው አንድ አጭር ልብ ወለዳለሁ ኤፍሬንዶፍ ካፍካ ይሰኛል። የታሪኩ አራማጅ ዋና ገጸ ባህሪ ጃክ ስኮን የመስፍን አለማየሁን ሐሳብ በዝሩ ይደግመዋል። ኢን ማይ ላይፍ ኤቭሪቲንግ ተርን ኢንቱ ወርድስ ኦል ቶክ ማን ዊል ኢንድ አፕ አስ ወርልድ ማሽን ሂ ዊል ኢት ወርድስ ድሪንክ ወርድስ ሜሪ ወርድስ ፕሪዘን ሂምሰልፍ ዊዝ ወርድስ። ለዚህ ይሆን ወረኛነትና ሉባልተኛነት አስተማሪ፣ አማካሪ፣ አክራሪ፣ ህዝብ መሪ፣ ታሪክ ተመራማሪ መስለው የሚታዩን ሲንገር እንዳለው ሁሉም ነገር ወደ ቃል ስለተለወጠ ማውራት ብቻ ስለሆንን የቃላት መንኮራኩር ሆነን ስለቀረን ቃል ስለምንበላ ቃል ስለምናገባ ራሳችንን የቃል ዘብጥያ ውስጥ ስለወረወርን ለዚህ ነው ወሬኞችን ቆራጥ መሪ አስመስለን የምንመለከተው። ግዴላችሁም አላወቅንም እንጂ ቃል ብቻ የሆኑ ወሬኞችን ማጀገን እኛን ብቻ ሳይሆን በወቅቱ ያሉትን የሰው ልጆች ሁሉ ያጠቃ ወረርሽኝ ነው። ዓለም እውነትና ሐሰተኞችን ማፈላለግ ታክቷታል። ወሬኛና ወሬኞችን አሉባልታና አሉባልተኞችን ለመከተል ህሊናዋ ጨፍናለች። አማራጭ ስላጣች ወሬኞችንና አሉባልተኞችን ታሪኳ ውስጥ ማስገባት ጀምራለች። ለእኛ ግን ወሬ፣ አሉባልታና ሐሜት ነክ ፖለቲካዎች የህልውናችን ጉዳይ እየሆኑ መጥተዋል። ለመጨራረስ ያቆበቆብን አድርገውናል። እነዚህን ወሬኞችና አሉባልተኞች ከፖለቲካው ዓለም አግልሎ ወዳደጉበት መንደሬነት መመለስ ተገቢነቷ አያጠራጥርም።